የዘንድሮ የዓለም የቱሪዝም ቀን ሲከበር ለየት ከሚያደርጉት ነገሮች መካከል መንግስት እንደ ሀገር ትኩረት ከሰጣቸው አምስት ዘርፎች ውስጥ አንዱ የቱሪዝም ዘርፍ መሆኑ፣ ይህንንም ታሳቢ በማድረግ በወረዳችን በሚገኘው የቱሪዝም መዳረሻ ቦታ በዞን ደረጃ በጉዛራ ቤተ መንግስት በበዓሉ መከበር ወረዳችንና አካባቢያችን ለማስተዋወቅ እንደ መልካም እድልና አጋጣሚ ልንጠቀምበት ይገባል። ወረዳችን በቱሪዝም ዘርፉ ገና ያልተነካ እምቅ ሀብት ያለው ማስተዋወቅ የሚጠይቀን በአግባቡ ይህን እምቅ አቅም በመጠቀም ከተቻለ የስራ እድላችን ባጠረ ጊዜ በመስራት የችግሮቻችን ሁሉ መሻገሪያ መውጫ መንገዱ አንዱ የቱሪዝም ዘርፍ ነው። በወረዳችን እንደ ሁለተኛ እድል ከቱሪዝም ቀጥሎ የምንጠቀምበት የኢንቨስትመንት አማራጭ ነው። ወረዳችን ለኢንቨስትመንት ምቹና ተመራጭ በመሆኑ የኢንቨስትመንት እድሎችን በመጠቀም የኢንቨስትመንት አማራጮችን በማስተዋወቅ ከባለፉት ዓመታት ጀምሮ ሰፊ ቁጥር ያላቸው ባለሀብቶችና ፕሮጀክቶች ወደ ወረዳችን እየገቡ ሲሆን፣ ይህንን መልካም አጋጣሚና እድል በመጠቀም በመንግስት በኩል የሚታዩ የአሰራር ችግሮችን ያለምረት ትግል በማድረግ የህዝባችን ተጠቃሚነት ማረጋገጥ የህልውና ጉዳይ ሊሆን ይገባል በሚል እሳቤ ሁሉንም አማራጮች በመጠቀም ከሰራን የመለወጥና የብልጽግና ጉዟችን የማሳካት እድል ባጠረ ጊዜ እውን ይሆናል። ዛሬ የምንገኝበት የጉዛራ ቤተ መንግስት አጼ ሰርጸ ድንግል የአባታቸው አጼ ሚናስ ሞት ተከትሎ ስልጣን ከያዙ በኋላ ከ1555 ከ1589 ዓ.ም ባለው ጊዜ ውስጥ እንደተሰራ ይነገራል። ቤተ መንግስቱ በተንጣለለው የጣና ሐይቅ ዳርቻ ሰሜናዊ ምስራቅ አቅጣጫ በሚገኘው ኮረብታማ ስፍራ ላይ ለሐይቁ እይታ አመች እንዲሆን ተደርጎ የተገነባ ነው። ይህ ልዩ ቦታ ጉዛራ ከደቡብ ወደ ሰሜን በነበረው የንግድ መስመር ውስጥ ከነበሩት ዋና ዋና የመስህብ ስፍራዎች መካከል አንዱና ጠቃሚ የነበረ ታሪካዊ ቦታ ሲሆን የኢትዮጵያውያን የኪነ ህንፃ ጥበብ የሚያሳይ ምናልባትም በጎንደርና አካባቢ ከተገነቡት ቀደምት ህንፃዎች መካከል የመጀመሪያውና ከአጼ ሰርጸ ድንግል በኋላ ወደ ዙፋን ለመጡት ነገስታት እንደ ሞዴል ሆኖ ሲያገለግል ቆይቷል። ይህ ቅርስ በተባበሩት መንግስታት የሳይንስ የባህል የትምህርት ተቋማት ወይም በዩኒስኮ የተመዘገበና በአሁኑ ጊዜ በእድሜ ብዛት የተነሳ በተፈጥሮ ክስተቶች ለከፍተኛ ችግሮች መጋለጥ ቢችልም ከ400 ዓመታት በኋላ ቁም ታሪካዊ ምስክርነቱ እየሰጠ ይገኛል። አስቸኳይ ጥገናና እንክብካቤ ካልተደረገለት ቅርሱ ልናጣው ስለምንችል የቅርስና ጥናት ጥበቃ ባለስልጣን ትኩረት ሰጥቶ እንዲሰራ እናሳስባለን። ቱሪዝም የእድገታችን መሰረት፣ የማህበራዊ ትስስራችን ማጥበቂያ ገመድ ነው። ቱሪዝም ለአንድ ሀገር እድገትና ብልጽግና ትልቅ ሚና ካላቸው ዘርፎች ውስጥ አንዱ ነው። በተለይም የስራ እድል ለመፍጠር ትልቅ ሚና እያበረከተ ያለ ትልቅ ዘርፍ ነው። ቱሪስቶች ከመነሻቸው ተነስተው እስከ ማዳረሻቸው እስኪደርሱ በርካታ አገልግሎቶችን ይፈልጋሉ። እነዚህን አገልግሎቶች የሚያቀርቡት ደግሞ ስራ የሚፈልጉ ዜጎች ናቸው። ከዚህ አኳያ ስራ እድል ከመፍጠር አኳያ ትልቅ ሚና ካላቸው ዘርፎች ውስጥ አንዱ ነው። ቱሪዝም ትናንትና ዛሬ የምናስተሳስርበት፣ የትናንት አሻራችንን የምናይበት፣ ትናንት ዛሬ ሆነን ትናንት ምን ተሰራ ብለን የምናይበት መነጸራችንም ጭምር ነው። ዛሬ በጉብኝታችን ያየነው ባህሪ ግንብንም ስንመለከት፣ የጉዛራ ቤተ መንግስትንም ስንመለከት ያየናቸው ትናንት አባቶቻችን ምን ሰርተው አለፉ፣ ትናንት እነሱ ከሰሩ ዛሬ ከኔ ምን ይጠበቃል ብለን ትናንትን በዛሬ መነጸር እንድናየውና እንድንጎበኘው የሚያደርግ ዘርፍ ነው። ቱሪዝም ሃይማኖታዊና ባህላዊ እሴቶቻችንን የምናደብረበት የምናጎለብታበት ትልቁ ዘርፋችን ነው። ዞናችን የበርካታ መስህብ ባለቤት ነው። ነገር ግን በመስህባችን ልክ፣ ባለን ጸጋ ልክ፣ ባለን አቅም ልክ ያልተጠቀምን ህዝቦች ነን። ለእነዚህ በርካታ ችግሮች፣ በርካታ ምክንያቶች ሊነሱ ይችላሉ። የመጀመሪያው በምክንያትነት የሚጠቀሰው ግን የግንዛቤ ፈጠራ ስራችን የተሟላ ለመሆን ነው። አብዛኛዎቻችን ምናልባትም የጉዛራ ቤተ መንግስትን ዛሬ ያየን ልንኖር እንችላለን። ስለዚህ ያሉን ሀብቶች እነማን ናቸው፣ ምን ያህል አስተዋወቅ ናቸው የሚለው የግንዛቤ እጥረታችን አንዱ ማሳያ ተደርጎ የሚወሰድ ነው። ለቱሪዝሙ ዘርፍ የምንመድበው የሰው ኃይልና የምንመድበው ቁሳቁስም ይሄን የተመለከተው ነው የሚሆነው።
አንዱ በችግር መናነሳው ስለሆነ እነዚህ የግንዛቤ ችግሮቻችን ማሳያ ናቸው። ሌላኛው ችግር መስህቦቻችንን በሚፈለገው መንገድ ከመንከባከብና ከመጠበቅ አፋያ ያለን ጉለት ነው። እያየናቸው ግን ይወደሙ ያሉ እያየናቸው ግን እየጠፉብን ያሉ በርካታ መስህቦች አሉ። ከዚህ አኳያ ከዚህ ችግር ልንላቀቅ የሚገባን ነው የሚሆነው። ሌላኛውና ትልቁ ችግር ሆኖ መናየው ያለን ትስስርና ቅንጅት ነው። የመስህብ ሀብቶቻችንን ለማስቀጠል ሁሉም በጋራ ሆኖ መረባረብ መቀናጀት ያስፈልጋል። የሃይማኖት ተቋማት ትልቅ ድርሻ አላቸው። መንግስት ትልቅ ድርሻ አለው። ማህበረሰቡ ትልቅ ድርሻ አለው። ስለዚህ በጋራ ተቀናጅቶ እነዚህን ጉለቶች ከመፍታት አኳያ ያሉ ችግሮች በቀጣይ ሊቀረፉ የሚገቡ ግን የቱሪዝም ሀብታችንን በሚፈለገው መንገድ እንዳንጠቀም ያደረጉን ችግሮቻችን ናቸው። በተለይ ደግሞ ከቱሪዝም አኳያ ከቅርብ ጊዜ ወዲህ ያጋጠሙ ያሉ ችግሮች አሉ። ሁላችሁም እንደምታውቁት በዓለም አቀፍ ደረጃ ያጋጠሙን ችግሮች እንዲሁም በአገር ከዚህ አንጻር መውጫ መንገዳችን ምን ይሆን ብለን ይህም በዓል ስናከብር አክብሮ መለያየት ሳይሆን በቀጣይ ምንሰራቸውን ተግባራትን ጭምር ተነጋግሮ ማስቀጠል ተነጋግሮ የጋራ ርብር ማድረግ ወሳኝ ነው። ከዚህ አንጻር አንዱና ትልቁ መሰራት አለበት ብየማም ነው ተቋም ግንባታ ላይ ያለው ነገር ነው። ከዞን እስከ ወረዳ ድረስ የቱሪዝም ሴክተሩን የሚመሩ ባለሙያዎችና አመራሮች አሉ። ይሄን ተቋም በመገንባት ረገድ የድርሻችንን ልንወጣ ይገባል። ሁለተኛው መንሰራው ግንዛቤ ፈጠራ ላይ ያለው ነው። ሁሉም አካል የድርሻውን እንዲወጣ ግንዛቤ መፍጠር ያስፈልጋል። የሃይማኖት አባቶች የድርሻቸውን እንዲወጡ፣ መንግስት የድርሻውን እንዲወጣ፣ ወጣቶች የድርሻቸውን እንዲወጡ፣ የአካባቢው ማህበረሰብ የድርሻውን እንዲወጣ፣ ሁላችንም የጋራ ርብርብ እንድናደርግ የግንዛቤ ፈጠራ መስራት ሌላኛው ተግባር ነው። ሶስተኛው ተግባር ጥበቃ ላይ ያለው ጉዳይ ነው። አብዛኛዎቹ ቅርሶቻችን የመሬት ማረጋገጫ ደብተር የሌላቸው፣ የፈለገው ሰው መጥቶ የሚገፋቸው፣ የኔ ናቸው የሚላቸው ናቸው። ከዚህ አኳያ የመሬት ማረጋገጫ ደብተር እንዲኖራቸው ከማድረግ አኳያ መንግስት ትልቁን ድርሻ ወስዶ መስራት አለበት። በተለይም የባህልና ቱሪዝም ሴክተሩ ከመሬት አስተዳደር እንዲሁም ከሚመለከታቸው ከከተማ ልማት ባለሙያዎችና አመራሮች ጋር በጋራ ቅንጅት በሚሆን በዚህ አመት የመሬት ማረጋገጫ ደብተር የሌላቸውን ቅርሶቻችን ሙሉ በሙሉ የመሬት ማረጋገጫ ደብተር እንዲኖራቸው በዛሬው ቀን አንድ ስምምነት ምን ደርስበትና የቀጣይ አቅጣጫ ማድረግን ምን ወስደው ነው። በአራተኛ ደረጃ መስራት አለብን ብዬ ማነሳው እንወቃቸው ቅርሶቻችንን እናስጎብኛቸው። በተለይም የዛሬ ተማሪዎቻችን የነገ ደግሞ የሀገር ተረካቢ ተማሪዎቻችን ትምህርት ቤት ላይ ያሉ እነዚህን ተማሪዎች በዞን ደረጃ ከግማሽ ሚሊዮን በላይ ተማሪዎች ትምህርት ቤት ላይ ያሉ እነዚህን ተማሪዎች ያሉን መህስቦች ምንድናቸው ብለን እንዲያውቋቸው ማድረግና እንዲጎበኛቸው ማድረግ የዛሬ ስራ መሆን አለበት። ስለዚህ እኛም እንጎበኝ ሌላውም አካል እንዲጎበኛቸው በማድረግ ከቱሪዝም አኳያ ያሉ ጉድለቶችን መፍታት ይጠበቀናል የሚል እምነት አለኝ።